እንግዲህ የኖ ሚዲያ ቤተሰቦች አሁን ምን እንገኘው ኢናባ በሚባለው ቤት ነው እና ኢናባ የተባለው ልጅ ሚዲያ ላይ ብዙ አነጋጋሪ የሆነው ልጅ አሁን በሱ ቤት ነው የምንገኘው። ሚኖረው ከናትና ካባቱ ጋር ወንድሞችና እህቶች አሉት። እንግዲህ አሁን እሱን እናዋራዋለን ከሱ ጋራ የሚኖረንን ቆይታ እና ደግሞ ምን ጠይቃቸውን ጥያቄዎች እንዳለ ከኛ ጋር እንድትከታተሉ ባክብሮት እንጠይቃለን። ኖ ሚዲያን ሰብስክራይብ ሼር በማድረግ የኖ ሚዲያ ቤተሰብ እንዲሆኑ ባክብሮት እንጠይቃለን። በሚዲያችን የተለያየ ቁም ነገሮችና ደግሞ ፈታ የሚያደርጉ አዝናኝ ነገሮችን በሚዲያችን ያገኛሉ። እለታዊ ዜናዎችን፣ የተለያዩ ነገር ቁም ነገር አዘሎችን በሚዲያችን ይገኛልና ይሄ የኛ ሚዲያ ሰብስክራይብ ሼር በማድረግ የተለያዩ ሰዎችን ለመርዳት ወይም ደግሞ በሚዲያችን የሚተላለፉ መልካም ነገሮችን አብራችሁን ለመከታተል ከኛ የኛ ቤተሰብ እንዲሆኑ ባክብሮት እንጠይቃለን። አሁን የምንገኘው ኢንሃባ በሚባለው ቤት ነው እና ሚኖሮ በዚህ ቤት ውስጥ ነው። ኢንሃባ የሚባለው ልጅ ሚኖሮ መኖሪያ ቤቱ ይሄንን ይመስላል እና እንደምታዩት ጣሪያው ያፈሳል። ለምግብ ለተለያየ ነገር ለመኖሪያነት አመቺ ያልሆነ ቤት ውስጥ ነው የሚኖሩት። ከእናትና ከአባት ከወንድም ከእህቶቹ ጋር ነው የሚኖሩ በዚህ ቤት። እንግዲህ ኢንሃባ በብዛት የታወቀው ሚዲያ ላይ በጥምቀት በዓል ላይ 2012 የተለቀቀ ፎቶ ነበረ። እሱ ፎቶ ነው አነጋጋሪ ወይም ደግሞ የልጁን አሳዛኝነት ወይም ያለበትን ነገር እንድናስብ ያደረገን ያ ፎቶ ነው እና አሁን ያንን ልጅ መርዳት ብዙ ሰዎች ትፈልጋላችሁ። ፎቶ ከተለቀቀ በኋላ ልጁን ለማግኘት ብዙ ጥረት አድርጋችኋል። ልጁ አሁን በዚህ በመታየት ቤት ውስጥ ነው የሚኖረው። እንግዲህ ከእናት ከአባት እና ከወንድሞች እና ከእህቶቹ ጋራ በዚህ ቤት ውስጥ ነው የሚኖረው። ስለዚህ ይህንን ይመስላል የሚኖርበት ያኗኗር ሁኔታ። እንግዲህ የኖ ሚዲያ ቤተሰቦች ከአዲስ አበባ 230 ኪሎ ሜትር ተጉዘን ሆሳና በሚባል ከተማ እንገኛለን። ሆሳና ውስጥ ነው የሚኖረው ልጁ። እንግዲህ ከኛ ጋር ቆይታ እንድታደርጉ በአክብሮት እንጠይቃለን። ከቤተሰቦቹ ጋር የሚኖረን ቃለ መጠይቅ እንድትከታተሉ ያለበትን የልጁን ሁኔታ እንጠይቀዋለን እና በሚዲያችን ወይም ደግሞ ልጁን በግል መደገፍም ማገዝም የምትፈልጉ ከስር በሚያልፈው የልጁ አካውንት ላይ የድጋፍ እንትናችሁን ማስገባት ትችላላችሁ። መደገፍ የምትችሉ ቀጥታ ማግኘት ትችላላችሁ፣ እናም ደግሞ በሚዲያችንም ማግኘት ትችላላችሁ ማለት ነው። እናም እንግዲህ የኖ ሚዲያ ቤተሰቦች አሁን የሚኖርበት የመኖሪያ ሁኔታ ይሄንን ይመስላል። እንግዲህ እንደምታዩት ግቢውም ቤቱም ኦልሞስት ሊፈርስ ያለ ቤት ነው። በዚህ ቤት ውስጥ እንግዲህ እንዴት እንደሚኖሩ ከባድ ነገር ነው እና እንደምታዩት ቪዲዮ ላይ እንደምታዩት ነው የመኖሪያ ቤታቸው። በጣም ብዙ ሆነው ነው በዚህ ቤት ውስጥ የሚኖሩት። ሰላም ነዋ። ሰላም፣ እንዴት ነህ? ደህና። ስም ማን ይባላል? ኢንሃባ በለያ ይባላል። ኢንሃባ በለያ። እሺ፣ አሁን የምትኖረው ሆሳና ከተማ ነው አይደል? የተለቀቀውን ቪዲዮ አይተሃል? ፎቶ ማለት ፎቶ አይተሃል አይደል? መች ነበር የተለቀቀው? የዛሬ አመት። በምን አይነት ሁኔታ ነው የተለቀቀው ነበረ? ምንጣፍ አንስቼ ተሸክሜ የተሽቀዳደምን ስንሮጥ አነሳኝ። የጥምቀት ባህል ላይ ታቦት ይዤ እሸኛችሁ ማለት ነው። እሺ፣ የለበስኩ ልብስ ይህን ነው። እንግዲህ የኖ ሚዲያ ተከታታዮች ኢንሃባ የሚባለውን የዛሬ አመት በጥምቀት ባህል ላይ ታቦት በመሸኘት አይታችሁታል ፎቶውን። በጣም ብዙዎቻችሁ ተቀባብላችሁታል ፎቶውን እና ምንጣፍ ይዞ ሲሄድ የነበረው ኢንሃባ የሚባለው ልጅ ብዙዎቻችሁ ስታፈላልጉት የነበረው ልጅ ሆሳና ከተማ ይገኛል። በሚዲያችን 230 ኪሎ ሜትር ተጉዘን ሆሳና በሚባል ከተማ ኢንሃባ የሚባለውን ልጅ አግኝተነዋል። ኢንሃባ ስንት አመት ነው? 14 አመት ነው። የዛሬ አመት 13 አመት ነበር ማለት ነው። ከማን ጋር ነው የምትኖረው?
ከእናቴ ጋር። ከእናቴ ጋር ነው የምትኖረው? ምንድነው አንተ ስራ ወይም ተማራለህ ወይስ? ስራ የለኝም ተማሪ ነኝ። ተማሪ ነህ? ስንተኛ ክፍል ተማሪ ነህ? ሰባተኛ ክፍል ተማሪ። ሰባተኛ ክፍል ተማሪ ነህ? እናትህ አባትህ ስራ አላቸው? አባቴ አርብቶ አደር ነው፣ እናቴ ደግሞ ሰው ቤት ደረቅ እንጀራ ጋጋሪ ናት። ደረቅ እንጀራ ጋጋሪ። ወንድሞችና እህቶች አሉክ? አለኝ አንድ እህት፣ ሁለት ወንድሞች። ሁለት ወንድሞችና አንድ እህት አለክ? ኦኬ። የምትኖሩት በምን አይነት ሁኔታ ነው? ማለት አሁን ያላችሁበት ቤት ይሄንን ይመስላል። አይከብድም በዚህ ቤት ውስጥ መኖር? ያው በደህንነታችን እዚህ ቤት ውስጥ እንኖራለን። ኦኬ። አሁን አንተ ትምህርት በሌለ ጊዜ አሁን ለምሳሌ በኮሮና ምን ስሰራ ነበረ ያሳለፍከው? በምን አይነት ሁኔታ ነው ያሳለፍከው? ሰፈር ላይ አንዳንድ ነገር ሲመጣ ያን እየሰራ ለእናቴ እሰጣታለሁ። ምን አይነት ነገር ነው የምትሰራው? የመጣውን ስራ። ኢንሃባ፣ ብዙ ሰዎች አንተን ለመርዳት ያንን ፎቶ ካዩ በኋላ አንተን ለመርዳት ልባቸው ተነሳስቷል እና አሁን አንተ ምን እንዲደረግልህ ምን በምን ማለቴ እንዴት በምን እንዲረዱ ትፈልጋለህ? በትምህርት በኩል ቢያግዙኝ ደስ ይለኛል። በቃ ይሄን ብቻ ነው ፈልገው እና ደግሞ ቤቱን ቢያሳድሱልኝ፣ ትምህርቴን ደግሞ ጥሩ ደረጃ እንድደርስ። ያው አሁን ያለሁበትን ህይወት አይታችሁታል፣ የምንበላው የለም። እንደዛ እንዲያደርጉልኝ። ምን እንዲያደርጉልህ ትፈልጋለህ? አንደኛ ቤት ቢያሳድሱልኝ፣ ሁለተኛ ደግሞ ለእህቶቼ ልብስ ቢገዙላቸው እና ደግሞ ለራሴ የዛሬ አመት የለበስኩትን ልብስ ድጋሚ ስለለበስኩኝ ያን እንዲያረጉልኝ፣ ለእናቴ የተሻለ ነገር እንዲያረጉላት እና የራሷን የሆነ ስራ እንድትይዝ ፈልጋለሁ። ደግሞ ትምህርቴን ከፍ ያለበት ደረጃ እንድደርስ ያሁን ያለሁበትን የኑሮ ሁኔታ ስላያቸው የምንበላው ስለሌለን ያን እንዲያረጉልኝ እንድረዱኝ ፈልጋለሁ። ያው አሁን እንደተናገርከው እህቶቼ አይማሩም፣ በአቅም በማነስ እኔ ራሴ ቀን ቀን በትርፍ ሰዓቴ እየሰራው ነው የምማረው። እናቴ የምታበላን ደረቅ እንጀራ እየጋገረች፣ አባቴም ያው ስራ የለውም እንዳያችሁ ነው፣ እንትን እንጀራ እየጋገረች የምንኖረው የምንተዳደረው እንዳያችሁት። ወንድሞቼም አይማሩ፣ እኔ ራሴ በትርፍ ሰዓቴ የሚመጣውን ስራ እየሰራው ነው የምማረው። እና ያው እንደነገርኳችሁ በቃ እንዲያደርግልኝ ፈልጋለሁ። እሺ፣ ስምሽን እንድታስተዋውቂ። ስሜ ዝናባ መኮንን እባላለሁ። ኦኬ። የኢንሃባ እናት ነሽ? ኦኬ። ቤት ውስጥ ስንት ሆናችሁ ነው የምትኖሩት? ቤት ውስጥ ሰባት ነን የምንኖረው። ሰባት ሆናችሁ? በምንድን ነው የምትተዳደሩት? እኔ ሰው ቤት እንጀራ ጋግሬ ነው የምትተዳደረው። እሺ። ኢንሃባ አሁን ብዙ ፎቶዎች የእሱ ፎቶዎች ብዙ ሚዲያ ላይ እየተለቀቁ ነው እና ብዙ ሰዎች ከውጭ ኢንሃባ ለመርዳት እየጠየቁን እንድናቀርብላቸው ጠይቀውን ነበር እና ይኸው እኛም ከአዲስ አበባ እዚህ ድረስ ተጉዘን ለማግኘት መጥተናል እናንተን እና ያላችሁበት ሁኔታ ያው አይተነዋል፣ ብዙ ችግር ውስጥ እንዳላችሁ። ግን አንቺ በራስሽ አንደበት ምን እንዲደረግልሽ በምን አይነት ሁኔታ ውስጥ እንዳላችሁ ለሚያዩልሽ ቪዲዮን ወይም ደግሞ ለሚረዱሽ ሰዎች እንድትነግሪያቸው ነው እና አንቺ ያለውን ነገር እና ደግሞ በምን አይነት ሁኔታ መረዳት እንደምትፈልጊ እንድትነግሪኝ ነበረ። እኔ አኗኗሬ ይህንን ይመስላል። ሰው ቤት እንጀራ ጋግሬ ነው ልጆቼን የማስተምረው የማኖራቸው። ያችን ደግሞ ያገኘዋትን ከእለት እስከ እለት ያችን እንትን እያልኩኝ ነው የማኖራቸው። አሁን ደግሞ እግዚአብሔር ብሎ የሚረዳንን ክፍል ረድቶን ይህንን ቤት አሳድሶልን የምንኖርበትን ኑሮ ብቻ ለቂጣችን ወንበር ለቂጣችን መቀመጫ ወንበር እንኳን የለንም። እንግዳ ሲመጣ ወንበር የለንም። ብቻ ለራሳችን የምንበለብሰው የምንበላውም ብጡም በዛም ያስቸግረናል። እግዚአብሔር ብቻ እነሱንም እንትን ብሏቸው ለእኛም ደግሞ እግዚአብሔር እንትን ብሎ ብቻ ይህንን ኑሮ እንዲያሻሽሉልን እና እንዲያዩን ነው የምፈልግ። እንዳያችሁ ግድግዳ ፈርሷል። በዛ ላይ እንዳለ ግድግዳ ያረች ነው እንዲፈርስ ደርሷል። በዛ ላይ መተኛ እዚህ ላይ ነው እዛ ላይ እነሱ ይባለ ልብስ የምናስቀምጥበት እዚህ ጋ ነው። ይህ ደግሞ የምንባለው እዚህ ጋ ነው እና በቃ የምንኖርበት የምንኖርበት ቤት ያው ጣሪያው ክረምት ክረምት ሰዓት ያፈሳል ወይ ያስገባል። በዛ ላይ ደግሞ ግድግዳዎቹ ክፍት ስለሆነ ብርድ ይገባል። ግድግዳዎቹ ደግሞ በቃ አንዳንድ ቀን ይፈርሳል ብለን የምናስበው በጣም ሰላም ይነቃል።
እና ያው ዲፎርስ ስለደረሰ ያው እንዳይሄው ምንም ዲፎርስ ደርሷል። ጣሪያው ተመሳሳ ነው ወጣ ይሄ ጣሪያው ተመሳሳው ነው። ግድግዳ እና አለ ዲፎርስ ደርሷል። ያው ደስ ምን አስተማርበት መተኛበት ቡና መፈላበት እዚህ ጋር ነው። ምግብ መንበረው እዚህ ጋር ነው። ያው ሁሉም በቃ እዚህ ጋር ነው እንደምንለው የሆነ የመተኛበት እያ በተለያየ ሀገር ያው እኔንም ልጄንም ለመርዳት ዝግጁ ሆናችሁ ይህንን ነገር ይህን ፕሮግራም እንትን ብላችሁ ተከታትላችሁ ይህንን እንትን ለመርዳት ዝግጁ ሆናችሁ ትሉን እግዚአብሔር እናንተንም ጨምሮ እንትን ይበላችሁ። ያው በጣም አመሰግናለሁ። ኖ ሚዲያንም ደግሞ ይህንንም ነገር ለማሳካት ከአዲስ አበባ እዚህ ድረስ ተከት መጣችሁ ይህንን ነገር እንትን ላላችሁትም በጣም ነው አመሰግናችሁ።